በስደት የኢትዮጵያ መምህራን ማህበር አባላት አስተባባሪ ኮሚቴ የተሰጠ መግለጫ ግንቦት 19 ቀን 2011 ዓ.ም ተመረጠ። የህክምና ባለሙያዎች ያቀረቡት ጥያቄ የመላእተ ህዝቡም ነው። በተለያዩ ሆስፒታሎች የሚሰሩ ሐኪሞችና እጩ ተመራቂ ሐኪሞች ህሙማንን ለማከም ለመርዳት ስራቸውን በሚገባ ለመከወን የሚያስችል የህክምና መገልገያ ቁሳቁሶች እንዲሟሉ የላቦራቶሪ ቃዎች ከጎዝ አንስቶ ያለው እንዲሁም የመድኃኒት እጥረት እንዲቀረፍ በየጊዜው እያደገ ካለው የኑሮ ውድነት ለመቋቋም በመጠኑም ቢሆን የሚያስችል የደሞዝ ጭማሪ እንዲደረግላቸው ከበርካታ ወራት በፊት ለሚመለከታቸው የመንግስት አካላት ጥያቄዎቻቸውን አቅርበው ምላሽ ባለማግኘታቸው በያዝነው ወር ግንቦት ወር 2011 ዓ.ም ተመረጠ። ከመጀመሪያ ሳምንት ጀምሮ በአዲስ አበባ በተለያዩ ሆስፒታሎች የሚሰሩ ሐኪሞች በጎንደር፣ በባህር ዳር፣ በአክሱም፣ በጅማ፣ በአዋሳና በአሰላ ሰላማዊ ሰልፍ አካሄደዋል። በስደት የኢትዮጵያ መምህራን ማህበር አባላት አስተባባሪ ኮሚቴ የህክምና ሙያተኞች ያቀረቡትን ጥያቄዎችንም ሆነ ያደረጉትን ሰላማዊ ሰልፍ ይደግፋል። የህክምና ሙያተኞቹ ካነሷቸው ጥያቄዎች አንዱ የጤናው ፖሊሲ ይቀየር የሚል ነው። የወያኔ ኢህአዴግ አገዛዝ ለፕሮፓጋንዳ ፍጆታ እንዲውል በማሰብ ብቻ ያለምንም ጥናት አዲስ በተከፈቱት ዩኒቨርሲቲዎች የህክምና ፋክልቲ እንዲከፈትና ስልጠናም እንዲካሄድ አድርጓል። ነገር ግን የህክምናው ዘርፍ ትምህርቱን በጥራት ለመስጠት የሚያስችሉ ግብዓቶች የተሟሉ ባለመሆናቸው የሰው ኃይልን ይጨምራል፣ በጥራቱ ላይ አሉታዊ ተጽዕኖ አሳድሯል። ከዚህ የተነሳ ነው ሐኪሞቹ የጤናው ፖሊሲ እንዲቀየር አበክረው የጠየቁት። ይሄው የጤናው ፖሊሲ በአገራችን ውስጥ ተግባራዊ እየተደረገ ካለው ትውልድ ገዳይ የትምህርት ፖሊሲ ጋር ተመሳሳይነት አለው። በ1986 ዓ.ም ምርት በትምህርት ባለሙያዎች ሳይሆን በወያኔ ካድሬዎች ተዘጋጅቶ ተግባራዊ የሆነው ትውልድ ገዳይ የትምህርት ፖሊሲን በዶክተር ታዬ ወልደ ሰማያት ይመራ የነበረው የቀድሞው የኢትዮጵያ መምህራን ማህበር ከመነሻው ተቃውሟል። ተግባራዊ ከሆነም በትውልዱና በአገሪቱ ላይ የሚያደርሰውን አደጋ በተደጋጋሚ ለኢትዮጵያ ሕዝብ አሰምቷል። ነገር ግን ሰሚ አልተገኘም። በዚህም የተነሳ የማህበሩ አባላትና አመራሩ ከፍተኛ ዋጋ ከፍሏል። አሰፋ ማሩ በጠራራ ፀሐይ ተገድሏል። ብዙዎች ለስደትና ለእስር ተዳርገዋል። የማህበሩ ንብረትና በባንክ የተቀመጠ 11 ሚሊዮን ብር ገንዘብ በወያኔ ተዘርፏል። ጽህፈት ቤቱ ማህበሩን ለማይወክለው የወያኔ አገልጋይ ለሆነው ተለጣፊ መምህራን ማህበር እንዲሰጥ ተደርጓል። የትምህርቱ አስተዳደር ከላይ ከትምህርት ሚኒስቴር እስከ ትምህርት ቤቶች ድረስ ሙያና ችሎታ በሌላቸው ካድሬዎች እጅ እንዲወድቅ ተደርጎ ችሎታና የብዙ ዓመታት ልምድ ያላቸው መምህራን ስራቸውን እንዲለቁ በማድረጋቸው በአገሪቱ ውስጥ የትምህርት ጥራት ወድቋል። በአሁኑ ሰዓት በአገሪቱ ያሉት የሙያና የሲቪክ ማህበራት በሙሉ አመራሩ የተያዘው ለስርዓቱ አገልጋዮች በሆኑ ካድሬዎች ነው። ማህበራት ከእስር ካልተፈቱ ነፃ ካልሆኑ የአባላት ጥያቄዎች ተሰሚነት የማግኘቱ ዕድል እየጠበበ ነው። ትግሉንም ወደፊት ለመግፋት በተወሰነ ደረጃ አስቸጋሪ ይሆናል። ከተለጣፊ ነፃ የሆኑ ማህበራትን ለመመስረት ትግሉ መቀጠል ይኖርበታል። መምህራንና ሌላው የህብረተሰብ ክፍል የህክምና ባለሙያዎች ያቀረቡትን የህዝብና የመብት ጥያቄዎችን በመደገፍ ከጎናቸው እንዲቆሙ መምህራን እያደገ የሚሄደውን የኑሮ ውድነት መቋቋም እንደተሳናቸው በመግለጽ ጥያቄያቸውም የህልውና ጥያቄ መሆኑን በማሳሰብ የመምህራን ድምፅ እንዲሰማ ለማድረግ ተለጣፊ ተወግዶ ነፃ የመምህራን ተወካዮች ከትምህርት ቤት መሠረታዊ መምህራን ማኅበር ጀምሮ እስከ አገር አቀፍ መምህራን ማኅበር አመራር ድረስ እንዲመረጡ ለማድረግ ትግል እንዲያካሂዱ በስደት የኢትዮጵያ መምህራን ማህበር አባላት አስተባባሪ ኮሚቴ ያሳስባል። የህክምና ባለሙያዎች ጥያቄዎች መልስ ያገኙ
መብትን ማስከበር የሚቻለው ነፃ ማህበራት ሲኖሩ ብቻ ነው። የኢትዮጵያ ህዝባዊ አብዮታዊ ፓርቲ ልሳን የሆነውን ፍኖተ ዲሞክራሲ ሬዲዮን ለመስማትና የማህበራዊ ድረገጽ ፕሮግራሞችን ለመከታተል በፌስቡክና በዩቲዩብ ገጻችን ፍኖተ ዲሞክራሲ ፍኖተ ሬዲዮ ብለው ቢገቡ ያገኙናል። እንዲሁም የሬዲዮ ፕሮግራማችንን በቀጥታ ለመስማትና ሬዲዮናችንን ለመርዳት www.fnota.org መጠቀም ይችላሉ። በጋራ ህዝባዊ ትግል ወያኔ ኢህአዴግን እናቸንፋለን።